በምዕራብ ወለጋ ዞን በሲቪል ሰዎች ላይ ስለደረሰው ጥቃት ኢሰመኮ ለመንግስት ማሳሰቢያ ሰጥቷል። የኢትዮጵያዊው ጃንደረባ ትውልድ በደብረ ጽጌ ኩርፋ ማርያም ገዳም ለሚገኙ ወገኖች ነጻ ህክምና ሰጥቷል። ሰኔ 13/2014 ዓመተ ምህረት የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? የዕለቱን አንኳር መረጃዎች ይዘን መተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ስንክሳር። ስንክሳር ዞራ ሰኔ 13 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 13 በዚች ቀን የኢየሩሳሌም ኤጲስቆጶስ አባ ዮሐንስ አረፈ። ይህም ቅዱስ በቅዱስ አባ ኤልያሮንና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮሰ። ከአባ ኤጲፋኖስም ጋር በገድል በመጠመድ ታላቅ ተጋድሎ ተጋደለ። የደግነቱ የተጋድሎና የትሩፋቱ ዜና በቦታ ሁሉ ተሰማ። ከዚህም በኋላ ኤጲፋኖስ በቆጵሮስ ሀገር ኤጲስቆጶስነት ከተሾመ በኋላ እርሱን መርጠው በኢየሩሳሌም ላይ ኤጲስቆጶስነት ሾሙት። ይህ አባት በሹመት በነበረ ጊዜ ሰይጣን በገንዘብ ፍቅር በዚህ ዓለም ክብር አሳተው። ብዙ ገንዘብ ሰብስቦ ለማዕዱ የሚመገብበት የወርቅና የብር ሳህን አሰርቶ ነበርና ለድሆችና ለምስኪኖችም መራራትን ተወ። ምንም የእንጀራ ቁራሽ አይሰጣቸውም ነበር። ቅዱስ ኤጲፋኖስም በሰማ ጊዜ የቀድሞውን ተጋድሎንና የዓለም መናኒነቱን ፍቅሩንም አስታውሶ እጅግ አዘነ። ከቀድሞ ጀምሮ በመንፈስ ወንድሙና ወዳጁ ነበርና። ስለዚህም ብፁዕ ኤጲፋኖስም ከቆጵሮስ ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣ። አባ ዮሐንስም በጥበብ ከስህተት ያድነው ዘንድ ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እንደመጣ አመካኘ። በተገናኙም ጊዜ አባ ዮሐንስ አባ ኤጲፋኖስን ወደ ቤቱ አስገብቶ ማዕድ አዘጋጀለት። በማዕድም ላይ ከብርና ከወርቅ የተሰሩ ሳህኖች አኖረ። አባ ኤጲፋኖስም በልቡ አዘነ። ለድሆችና ለምስኪኖች ርኅራኄ እንደሌለው አየ። ከዚህም በኋላ ከእርሱ ዘንድ መጥቶ በኢየሩሳሌም ካሉ ገዳማት በአንዱ አደረ። ምክንያትም አዘጋጀ። ይህም እንዲህ ነው። ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ። ወንድሜ ሆይ፣ ከቆጵሮስ ሀገር ሽማግሌዎችና የሕዝቡ መምህራን ወደ እኔ መጥቷልና በእነርሱ ፊት ታከብረኝ ዘንድ ከወርቅና ከብር የተሰሩ የማዕድ ዕቃዎችን ይመገቡባቸው ዘንድ እንድትልክልኝ ይሻለው። እሱም ላከለት። ያን ጊዜ አባ ኤጲፋኖስም ዕቃዎቹን ወስዶ ሸጣቸው፣ ዋጋዎቹንም ለድሆችና ለምስኪኖች መጸወታቸው። ከዚህ በኋላ በተገናኙ ጊዜ አባ ዮሐንስ አባ ኤጲፋኖስን የላኩልህ የማዕድ ዕቃዎቼን መልስ አለው። እርሱም እሺ አለው። እንዲሁም ሁለተኛና ሶስት ጊዜ ነገረው። አባ ኤጲፋኖስም ይሻለው። በአንዲት ዕለትም ክብር ይግባውና የጌታችን መቃብር ካለበት ቤተ መቅደስ ሲወጣ አገኘው። ያን ጊዜ የሚያዘውና ገንዘቤን እስከምትሰጠኝ አልለቅህም አለው። አባ ኤጲፋኖስም ክብር ይግባውና ወደ ጌታችን ጸለየ። በዚያን ጊዜ የአባ ዮሐንስ ዓይኖች ታወሩ። ያን ጊዜ ይቅር ብሎት ዓይኖቹን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋኖስ ማለደ። እርሱም መጸጸቱን አይቶ አንዲቱን አይኑን ገለጠለት። እንዲህም አለው፣ ነፍስህን ታስብ ዘንድ አንዲቱ አይንህ እውር እንደሆነች ትቶልሃል። ገሰጸውም፣ እነሆ ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን ብርታትህንና ተጋድሎህን አስቦ ራራልህ፣ ከስተትም አዳነህ አለው። የማዕድ ዕቃዎቹንም እኔ እንደ ሸጥኳቸውና ስለ አንተ ለድሆችና ለምስኪኖች እንደ መጸወትኳቸው እወቅ። አንተ በገንዘብ ፍቅር መጠመድህንና የቀድሞውን መልካም ስራን መተውን ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበር። ከዚያችም ሰዓት ጀምሮ ቅዱስ ዮሐንስ ከእንቅልፍ እንደነቃ ሆነ። በርኅራኄም መንገድ ሄደ። ያለውን ጥሪት ሁሉ ሰጠ። ምንም ምንም አላስቀረም። ልብሶቹንም ለተራቆቱ ሰጠ። በሞተ ጊዜ አንድ አላድ ከዚያ በታች ከእርሱ ዘንድ እስካልተገኘበት ድረስ ሰጠ። ጌታችንም የመፈወስ ሀብት ሰጠው። ብዙዎችን ድንቆችን ታምራቶችን አደረገ። ከተቀደሰ ዘይት እየቀባ ፊታቸውንም አዳኝ በሆነ በመስቀል ምልክት እያማተበ ደዌ ያለባቸውን ሁሉ አዳናቸው። መልካም ተጋድሎውን ፈጽሞ ክብር ይግባውና ጌታችን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ሰኔ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቅዱስ ገብርኤል ሊቀ መላእክት ወደ ዳንኤል ወረደበት አባ ዮሐንስ ዘኢየሩሳሌም አባታችን ቃይና አባ ማቲያን ጻድቅ ወራሄ በዓላት እግዚአብሔር አብ ቅዱስ ሩፋኤል ሊቀ መላእክት 99ኙ ነገደ መላእክት ቅዱስ አስከናፍር ቅዱስ አርሳኒዮስ ጠቢብ ገዳማዊ አቡነ ዘርአብሩክ በአምላኬም በእግዚአብሔር ፊት ስለ ተቀደሰው ስለ አምላኬ ተራራ ሰለምን ገናም በጸሎት ስናገር አስቀድሜ በራያቸው የነበረው ሰው ገብርኤል ነው የበረረ መጣ በማታም መስዋዕት ጊዜ ዳሰሰኝ አስተማረኝም ተናገረኝም እንዲህም አለ ዳንኤል ሆይ ጥበብንና ማስተዋልን ሰጥ ዘንድ አሁን መጥቻለሁ ትንቢተ ዳንኤል ምዕራፍ 9 ከቁጥር 20 እስከ 22 ወስብሐት ለእግዚአብሔር። የኢትዮጵያዊው ጃንደረባ ትውልድ በደብረ ጽጌ ኩርፋ ማርያም ገዳም ለሚገኙ ወገኖች ነጻ ህክምና ሰጥቷል። ከጃንደረባው ሚዲያ ያገኘነውን መረጃ እንደሚከተለው እናቀርብላችኋለን። የኢትዮጵያዊው ጃንደረባ ትውልድ ሰኔ 11 2014 ዓ.ም ተመረተ ለሁለተኛ ዙር ባደረገው ጉዞ ለቋስ 12 የጤና ባለሙያዎችን ይዞ የተንቀሳቀሰ ሲሆን በመርሃ ግብሩ 65 ካህናት መነኮሳት የቅኔና የመጻሕፍት ትምህርት በመከታተል ላይ የሚገኙ ደቀ መዛሙርት ከመርመራ ጀምሮ እስከ አስፈላጊው ህክምና ድረስ ተደርጎላቸዋል። ከህክምናውም በተጨማሪ ከማህበሩ አባላት የተሰበሰቡ የተለያዩ የጸሎት መጻሕፍትና የንጽህና መጠበቂያ ቃዎችን አበርክቷል። የጃን ሉቃስ ፕሮጀክት በሚቀጥለው ሳምንት እሁድ ሰኔ 19 2014 ዓ.ም ተመረተ ሁለተኛውን ዙር ኦርቶዶክሳዊ የህክምና ጉባኤ ኦርቶዶክስ ሜዲካል ፎረም በአዲስ አበባ ሀገረ ስብከት አዳራሽ እንደሚያከናውንም የፕሮጀክቱ ሰብሳቢ ዶክተር ቶማስ ሽመልስ ገልጸዋል። በምዕራብ ወለጋ ዞን በሲቪል ሰዎች ላይ ስለደረሰው ጥቃት ኢሰመኮ ለመንግስት ማሳሰቢያ ሰጥቷል። ዝርዝሩን ማዕዶት ገብሬ ታቀርብልናለች። በምዕራብ ወለጋ ዞን በሲቪል ሰዎች ላይ ስለደረሰው ጥቃት ኢሰመኮ ማሳሰቢያ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎች እንዲወስድ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስቧል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው የሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ህይወት አካልና ንብረት ላይ ከፍተኛ ጉዳት ደርሷል። በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎች እንዲወስድ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠይቋል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛሉ። በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ የተፈጸሙ ያሉ ጥቃቶች በቅርበት በመከታተል ላይ እንደሚገኝ አስታውቋል። በተያያዘ ዜና የዛሬ 30 ዓመት አካባቢ በሰፈራ ፕሮግራም የሰፈሩ የአማራ ተወላጆች በኦሮሚያ ክልል በተፈጸመ ጥቃት ከ200 የሚበልጡ የአማራ ተወላጆች መገደላቸውን የዓይን እማኞች ለአሶሺየትድ ፕሬስ ገልጿል። ጥቃቱ የደረሰው ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ ኦነግ ሸኔ በተባለ ታጣቂ ቡድን ስለደረሰው ጥቃት የግንቢ ካውንቲ ነዋሪ የሆኑት አብዱል ሰይድ ጣሂር ለአሶሺየትድ ፕሬስ እንደገለጹት 230 አስከሬኖችን ቆጥሬያለሁ፣
ይህ በህይወታችን ያየነው በሰላማዊ ሰዎች ላይ ተፈጸመ አሰቃቂ ጥቃት ነው ብዬ ሰጋለሁ ሲል ቅዳሜ ዕለት ጥቃቱን ጥቂት ካመለጠ በኋላ ተናግሯል። ስሙን ለደህንነቱ ስጋት ስላለበት ያልገለጸው ሌላ ማኝ የጅምላ መቃብር ውስጥ እየቀበርናቸው ነው፣ አሁንም አስከሬን እየሰበሰብን ነው። የፌዴራል ጦር ኃይሎች አሁን ደርሰዋል፣ ነገር ግን ጥቃቱ ከለቀቁ ሊቀጥሉ ይችላል ብለን እንሰጋለን። በአካባቢው ያለው የአማራ ማህበረሰብ ሌላ ዙር የጅምላ ግድያ ከመከሰቱ በፊት ወደ ሌላ ቦታ ለመሰደድ በጣም እየፈለገ ነው ብለዋል። መረጃው የአሶሺየትድ ፕሬስ ነው። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብና መሰግናለን። እግዚአብሔር አምላክ አገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።